سلام ديت ناتشو كاغر استنا كوت اجين ناتشو يمزنانيا وريتشاتشن من ناكر ببت يا بانوراما ساتاتشنو كمزنانيا وريتشو غادغمو انيز يونسيف اوراتشو كويالو ملكام كويتا بكرميا من منوريو تشالو ميلو مدقيتو ناكافلاچو دمصاي هايله يسوس فايسا اديسيا موزيكا فيديو لادماچ ادرسه فو فايتر يميل متريالو يا امريكا يا روك باند ك تايلر هاوكيس موت بوهالا يمجمريا هونون شو لياقرمو هونو اساوقو تاوكيو امريكاوي رابر ميكي ميلي يا غانا بريزيدنت جوبيل هاوس وست بدبق بقرصو يا موزيكا فيديو يقرطا طيقوال انزيننا ب 2023 يلققالو تابلو بغوغوت يميتطبقو انيميشن فيلموتشن ودنانته نادرسالن بكرميا كاغروس كاغنياناتشو وريوتش نجمر دمصاي هايله يسوس فايسا اديس يا موزيكا فيديو لادماچ ادرسوال بميسراچو يتلا زيماوتشنا يا موزيكا البوموتشو سلا فقر سلا هاغراي غودايوتشنا مسل نغروتشن يانسا بميسراچو سراوتشو تقباينت يالو دمصاي نو هايله يسوس فايسا ويم هايليپا بتلي بغترنيا اكسنتو بزيما ميتاوقال ከ9 አመት በፊት በባህር ማዶ ቆይታው የሰራው ብርቱ ፍቅር የተሰኘ ስራው ከህዝብ ጋር ይበልጥ አስተዋውቆታል እንዴት ነሽ ትዝታ በተሰኘው የሙዚቃ ቪዲዮ ላይ ቆየት ያሉ የቤት ውስጥ ቃዎችና ማስጌጫዎችን መጠቀማቸው ለሙዚቃ ቪዲዮ ውበትን ሰጥቶታል ይህንን የሙዚቃ ቪዲዮ ግጥሙን ራሱ ኃይለ ኢየሱስ ፈይሳ የሰራው ሲሆን በተጨማሪም አንዋር መሐመድ ተሳትፎበታል ቀሪው ደግሞ ከህዝብ የተወሰደ ነው ሙዚቃ ቅንብሩን ደግሞ ሳምሶን ጎሳ የሰራው ሲሆን ሚክሲንግና ማስተሪንጉን ሰለሞን ኃይለማርያም በዳይሬክቲንግ ደግሞ ዮናስ ወርቁ ተሳትፈውበታል ድምጻዊ ኃይለ ኢየሱስ ፈይሳ ከዚህ ቀደም ከሰራቸው ሙዚቃዎች መካከል ይቀርብ ያለው ማልታቴ እምላለው ፍቅር ተወደደና አይንዬ ከብዙ በጥቂቶቹ ናቸው እንዳልመጣ ፈራ ሌላኛው የሙዚቃ ወሬያችን ደግሞ ድምጻዊ ቃላብ ክንፈ ነው ከሰሞኑ አዲስ የሙዚቃ ስራ ለአድማጭ እንደሚያደርስ ይፋ ስለማድረጉ ነው ድምጻዊ ቃላብ ክንፈ ሀገራችን ስካሉና ባጭር ጊዜ ተቀባይነትን ማግኘት ከቻሉ ወጣት ሙዚቀኞች መካከል አንዱ ነው የራሱን የሙዚቃ ስራዎች ለህዝብ ከማድረሱ በፊት በግል የኢንስታግራም ገጹ የሌሎች ሙዚቀኞችን ስራ በመጫወት ከፍተኛ ተቀባይነት ነበረው በዚህም እንግዲህ የራሱን ሲንግል ስራዎች ለመስራት ጥሩ መንገድ ሆኖለታል ከሰራቸው ስራዎች መካከል ደግሞ እቲያምሳል እሺ ከዚያስ ይጠቀሳሉ ከስምንት ወራት በፊት የሰራው እሺ ከዚያስ ወዲያ የተሰኘው ሙዚቃ በተለቀቀ በሁለት ቀናት ውስጥ ብቻ ከ700,000 ጊዜ በላይ እይታን በማግኘት ቀዳሚውን ስፍራ ማያስችሎ ነበር ይህንን መረጃ ወደናንተ እስካደረስንበት ጊዜ ደግሞ 12 ሚሊዮን እይታ ነበረው እሺ ከዚያስ የተሰኘው ስራ በሱዳንኛ ስልት የተሰራ ሙዚቃ ነው ከቦታው መረጣ ካለባበስና ከቀረጻ ጥራት አንጻር የተዋጣለት ነው ተብሏል በተጨማሪም በመላው ዓለም ከተለቀቁ ሙዚቃዎች ውስጥ በመደመት የ11ኛ ደረጃን ይዞ ነበር ድምጻዊ ቃላብ ክንፈ በኢንስታግራም ገጹ ብቻ ከ100,000 በላይ ተከታዮች አሉት ወደ አዲሱ ስራው ስንመጣ ደግሞ አድራሻሽሞ የሚል መጠሪያ ያለው ነው ግጥምና ዜማውን አብዱ ሰርቶታል ሙዚቃ ቀንብርና ማስተሪንጉን ሚካኤል ኃይሉ ሲሆን ኪሩቤል ተስፋዬ ደግሞ ማስተር አርጎታል አሁን ደግሞ ከባህር ማዶ ዳገኘናቸው የመዝናኛ ወሬዎቻችን አልፋለን ከሁኳን የጎልደን ግሎብ አዋርድ አሸናፊ ሆነ ከሁኳን የተወለደው ነሐሴ 20/1971 በቪየትናም ሲሆን አሜሪካዊ ተዋናይ ነው ከሰራቸው ስራዎች ውስጥም ሾርት ራውንድ ኢን ኢንዲያ ጆንስ በ1984 እና ኤቭሪቲንግ ኤቭሪዌር ኦል አት ዋንስ በ2022 ላይ ተውኗል የመጀመሪያ ዲግሪውንም በዩኤስሲ ስኩል ኦፍ ድራማቲክ አርትስ ተምሮ ተመርቋል
ከሁክራን ከረጅም ጊዜ ልፋት በኋላ የጎልደን ግሎብ አዋርድ ሽልማት ተሸላሚ ለመሆን በቅቷል። የተሸለመውም በረዳት ተዋናይነት ሲሆን Everything Everywhere All at Once በሚለው ፊልም ለሽልማት በቅቷል። የተዋናይ በዚህ ሽልማት ስነ ስርዓት ላይ ስሜቱን የገለጸበትና ይህን እድል የሰጡትን ሰዎች ያመሰገነበት ቀን ነበር። በንግግሩም ላይ እንደተጠቀሰው ቤተሰቦቼ ሲያሳድጉኝ የመጣሁበት እንዳልረሳ አድርገው ስለሆነ እናም ሁልጊዜ የመጀመሪያ እድል የሰጠኝን ሰው አልረሳም ላመሰግን ወዳለሁ ብሏል። ፋይተር የሚል መጠሪያ ያለው የአሜሪካ የሮክ ባንድ ከታይለር ሃውኪንስ ሞት በኋላ የመጀመሪያ የሆነውን ሾው ሊያቀርበውን አሳውቋል። ይህ ባንድ እንደ አውሮፓውያን አቆጣጠር በ1994 በሲያትል በኒቭራና በድራመር ዴቭ ሮል እንደተቋቋመ ይነገራል። ታዲያ በዴቭ ሮል የሚመራው ይህ ሮክ ባንድ በያዝነው ጥር ወርና በሚቀጥለው የካቲት ወር 3 ፌስቲቫሎችን በአሜሪካ የሚያዘጋጁ ይሆናል። እንዲሁም በቦስተን ኮሊንግ የሙዚቃ ፌስቲቫልና በሶኒክ ቴምፕል አርት ኤንድ ሙዚክ ፌስቲቫል ላይ በሚመጣው ሰኔ ውስጥ እንደሚያቀርቡ ገልጸዋል። ባንዱ ከድራመር ታይለር ሙት በኋላ ወደ ቀድሞ ጥንካሬ መመለስ እንዳለበት ከተወያዩ በኋላ ወደዚህ ውሳኔ መምጣታቸውን ጨምረው ገልጸዋል። ድራመር ታይለር ባሳለፍነው መጋቢት 2022 ሆቴል ውስጥ ህይወቱ አልፎ መገኘቱ ይታወሳል። የህልፈቱ ምክንያት በግልጽ ባይታወቅም በተደረገው የአስክሬን ምርመራ የተለያዩ አደንዛዥ እጾችና የጭንቀት ማቅለያ መድኃኒቶች ሰውነቱ ውስጥ መገኘቱ ይታወሳል። ራፐር ሚኪ ሚሊ በጋና በሚገኘው ቤተ መንግስት ውስጥ በድብቅ በቀረጸው የሙዚቃ ክሊፕ ይቅርታ ጠይቋል። ራፐር ሚኪ ሚሊ በጋና በሚገኘው ቤተ መንግስት ውስጥ በኮሪደሮችና በውስጡ በሚገኙ አዳራሾችን ጨምሮ ፕሬዝዳንቱ ንግግር በሚያደርጉበት ስፍራ ሆኖ በቀረጸው ሙዚቃ በብዙ ጋናውያን ዘንድ ትልቅ ተቃውሞ ገጥሞታል። ይህም የሆነው ለፕሬዝዳንት መኖሪያ ቤቱ ያለውን አክብሮት ማጣት ነው ሲሉ ጨምረው ተቃውሟቸውን አሰምተዋል። እንዲሁም በጸጥታና በጥበቃ ላይ ያሉ ክፍተቶችን እንደሚያመላክት ገልጸዋል። ራፐር ሚኪ ሚሊ በዚህ ጉዳይ ሙሉ በሙሉ ኃላፊነቱ እንደሚወስድና ከአክብሮት ማጣት እንዳልመነጨ የጋናን ህዝብ ይቅርታ በመጠየቅ ጉዳዩን ለማስተባበል ሞክሯል። ናና አኩፎ አዶ የተባሉ የጋና የመንግስት ከፍተኛ ኃላፊ እንደገለጹት ይህ ቀረጻ ሊደረግ የቻለው በትንሽ ካሜራ እድሜው ከ7 እስከ 10 በሚገመት ህፃን ልጅ እንደሆነ ተናግረዋል። ይህ የማጭበርበር ስልት ነው ሲሉ ተደምጠዋል። የጋና ፕሬዝዳንት በዚህ ጉዳይ መግለጫ ከሰጡ በኋላ ራፐር ሚኪ ሚሊ የለቀቀውን ቪዲዮ ከኢንስታግራም ገጹ ላይ አጥፍቶታል። የራፐር በደቡብ ፊላደልፊያ ውስጥ እንደ አውሮፓውያን አቆጣጠር በ1988 የተወለደ ሲሆን የዘር ግንዱ ሲጠና 18% ጋናዊ መሆኑ ተረጋግጧል። እናም ባሳለፍነው ወር ወደ ጋና አቅንቶ እንደነበርና በአፍሮኔሽን ኮንሰርት ላይ በአክራ ኮንሰርቱን ማቅረቡ ይታወሳል። በዚህም ኮንሰርት መጨረሻ የፕሬዝዳንቱን ቤተ መንግስት ጁቢል ሃውስ እንዲጎበኝ እድሉ ቀርቦለት ነበር። እናም ይሄንን አጋጣሚ በመጠቀም የሙዚቃ ቪዲዮ እንዳስቀረጸ ይነገራል። You play my money, somebody gonna end up dead. Hold up, I gotta chill, nah, I'm keeping one in the head. Give a fuck about what you did. I know that killing nigga ain't gangsta. I'd rather buy my mama crib. And yeah, I still believe in prayer. I know that God gonna clean my sins. He know my... ኢል ደባርጌ አደንዛዥ እጽ እና መሳሪያ ይዞ በመገኘቱ በቁጥጥር ስር ውሏል። ይህ ድምጻ የተወለደው ሰኔ 4 1961 ሲሆን አሜሪካዊ የሙዚቃ ግጥም ጸሐፊና ሙዚቀኛ ነው። ከሰራቸው ስራዎች ውስጥም Time Will Reveal, Who's Holding Down Now, Stay With Me, All This Love እና Rhythm of the Night ይጠቀሳሉ። ደባርጌ 5 ጊዜ የግራሚ አዋርድ እጩ የሆነም ታዋቂ ሙዚቀኛ ነው። ኢል ደባርጌ የነዳጅ ማደያ ውስጥ በፖሊሶች ክትትል በቁጥጥር ስር መዋሉን አንዳንድ ዘገባዎች አውጥተዋል። ነገሩም የተፈጠረው ባሳለፍነው እሁድ ማደያ ውስጥ በቆመበት ሰዓት ነበር። መኪናው ነዳጅ ማደያ ባቆመበት ሰዓት ፖሊሶቹ ጥርጣሬ ስለገባቸው ወደ መኪናው ገብተው አደንዛዥ እጾችን እንዲሁም መሳሪያ ሊያገኙ ችለዋል። ፖሊሶቹ የኢል ደባርጌ መንጃ ፈቃድ በሚያዩበት ሰዓት ጊዜው ያለፈበት እንደሆነና የመኪናው መለያ ቁጥር እንዲሁም ጊዜው ያለፈበት እንደሆነ ታውቋል። በእነዚህ ምክንያቶች ክስ እንደቀረበበት ኢኒው ዘገባውን አውጥቷል። አሁን ደግሞ ዴሮፓን አቆጣጠር በ2023 ይለቀቃሉ ተብሎ በጉጉት የሚጠበቁ የአኒሜሽን ፊልሞችን ወደ እናንተ እናደርሳለን። አንደኛው The Super Mario Bros ፊልም ነው። The Super Mario Bros ፊልም በኒንቴንዶ ማሪዮ ቪዲዮ ጌም ላይ ተመሰረተ ታል ክሪስ ፕራት፣ አኒያ ታይለር ጆይ፣ ቻርሊ ዴይ፣ ጃክ ብላክ እና ሌሎች በርካታ ተዋናዮች በድምጽ ተውነውበታል። በ2020 ፕሮዳክሽኑ መስራት የተጀመረ ሲሆን ተዋናዮቹ በመስከረም 2021 ይፋ ተደርጓል።
የፊልሙ ይፋዊ ማስታወቂያ በጥቅምት 6 2022 ተለቋል እና መዳር 29 2022 በተከታታይ ሁለተኛው ደግሞ ስፓይደርማን አክሮስ ዘ ስፓይደርቨርስ ፊልም ነው። ይህ ፊልም ማርቨል ኮሚክስ ገጸ ባህሪ ላይ ተመሰረተው ፊልሙ በኮሎምቢያ ፒክቸርስ እና በሶኒ ፒክቸርስ በአኒሜሽን ከማርቨል ሶስተኛው ቲኔጅ ሚውተንት ኒንጃ ተርልስ ሚውተንት ሜሃም ፊልም ነው። ፊልሙ የአሜሪካ ኮምፒውተር አኒሜሽን ፊልም ሲሆን በጄፊ ሮ ዳይሬክት የተደረገና በብሬደን ኦብሬን ደግሞ የተጻፈ ነው። ይህ ፊልም ሁለተኛው አኒሜሽን ፊልም ሲሆን ለአውሮፓውያን አቆጣጠር በ2007 ቀዳሚው ክፍል ለእይታ በቅቶ ነበር። አኔሲ ኢንተርናሽናል አኒሜሽን ፊልም ፌስቲቫል ላይ በሰኔ 2022 የአኒሜሽን ፊልሙ ማስታወቂያ አሳይቷል። Paramount Animation, Nickelodeon Movies, Point Grey Picture ደግሞ production companies ናቸው። Seth Rogen, Evan Goldberg, James Weaver ደግሞ በጋራ ይህንን የአኒሜሽን ፊልም ፕሮዲውስ አድርገውታል። ፊልሙ በነሐሴ 4 2023 በParamount አማካኝነት ለመልቀቅ ቀጠሮ ተይዞለታል። ሀገር ውስጥና ከውጭ ያገኘናቸው የመዝናኛ ወሬዎቻችን እነዚህ ነበሩ። በሌሎች የመዝናኛ ወሬዎች እስክንገናኝ መልካም ቆይታ።